የብራዚል ፕሬዚዳንት የዓድዋ ድል መታሰቢያን ጎበኙ። የብራዚል ፕሬዚዳንት ሉላዳ ሲልቫ ከቀዳማዊት እመቤት ጃንጃ ሉላዳ ሲልቫ ጋር በመሆን የዓድዋ ድል መታሰቢያን ጎብኝቷል። ከንቲባ አዳነች በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ዛሬ ማለዳ የብራዚል ፕሬዚዳንት ሉላዳ ሲልቫ ከቀዳማዊት እመቤት ጃንጃ ሉላዳ ሲልቫ ጋር በመሆን በዓድዋ ድል ሐውልት ስር የአበባ ጎንጎን በማኖር የዓድዋ ድል መታሰቢያን ተዘዋውረው መጎብኘታቸውን አመልክተዋል። ፕሬዚዳንት ሉላዳ ሲልቫ ለይፋዊ የስራ ጉብኝት ትናንት ምሽት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አቀባበል አድርገውላቸዋል።